ጤና ይስጥልን የተከበራችሁ የኸነና ዲስለታዊ ዜና ተከታታዮቻችን አዳዲስ መረጃዎችን ይዘንላችሁ ቀርበናል እስከ ፍጻሜው አብራችሁን ቆዩ በቅድሚያ መረጃውን አስተዋውቃችሁ ኪፎ ባሳንጆ በሰላም ስምምነቱ በየቀኑ 1000 ሰው ከሞት ታደገናል አሉ ባሳንጆ የተነገረው በጦርነቱ የሞቱት ቁጥር ግን በመንግስት ተቀባይነት አላገኘም የኢትዮጵያ ሰብአዊ መብት ኮሚሽን ያልተጠና የጦርነት ሞት ዘገባ ይቆም ሲል ኦባሳንጆን ተቃውሟል ጉዳዩን ዘርዘር አድርገን ይዘነዋል የታከለ ኡማ ቀጣይ ጣም አነጋገሩን ቀጥሏል ጠቅላዩ በሽኝቱ ላይ የነገሩት አነጋጋሪ ሆኗል በቀጣይ ሀገር የምትመራው አንተና ሲሉም እንዲዘጋጅ መናገራቸው ተሰምቷል ታከለ ወደ ሁለት አቅጣጫ ላይ አማራ እንደሚችል ተተንትኗል መረጃውን ከትንታኔ ጋር ተያይዞ ይቀርባል ምስራቅ ወለጋ ኪረም ወረዳና አካባቢዋ መንገድ ተዘግቷል ነዋሪው በበርካታ ጉዳይ ላይ በደሉን ዘርዝሮ ጥሪ አድርጓል ከነዋሪው የተሰማ ጉዳይ እናደርሳችኋለን በርካታ ሀገራትና ግዙፍ ኩባንያዎች የኢትዮጵያን 200 ቢሊዮን ሜትር ኪዩብ ነዳጅ ነትሪት ፎልጋዝ ለመውጣት ተሰልፏል ጉዳዩ በመንግስት በኩልም የተረጋገጠ ሆኗል ከቱርክ እስከ ሩሲያ ብሎም እስከ አሜሪካና የተባበሩት አረብ ኤሚሬትስ የኢትዮጵያን መንግስት እየተማጸኑ ነው ፍትጊያውን የተመለከተ መረጃ እናቀብላለን በስደት ላይ ያለ በጓደኞቹ የተካደ ኢትዮጵያዊ ታሪክ ብዙዎችን አስነብቷል በጉዞ ላይ የመኪና አደጋ ደርሶበት ጓደኞቹን መንገድ ላይ ጥሎት ከሄዱ በኋላ በአሁኑ ሰዓት ደግሞ በዚምባብዌ በእስር ላይ ሆኖ ጉዳዩ በፍርድ ቤት እየታየ ነው ልብን በሐዘን የሰበረውን ይህንን መረጃ ክለን ይዘነዋል እስከ ፍጻሜው አብራችሁን ቆዩም በመጀመሪያ መረጃችን ኦባሳንጆ በሰላም ስምምነቱ በየቀኑ 1000 ሰው ከሞት ታደገናል አሉ ይህ ሰሞኑን ያልተጠና የጦርነት ሞት ዘገባ ይቁም ሲል ኦባሳንጆን ተቃወመ የሰሜኑ ጦርነት አሁን ባለው መልኩ እንዲያበቃ ያሸማገሉት ሺፍ ኦሊሴንጎ ኦባሳንጆ ከዚህ ቀደም በሁለት ዓመቱ መራር ጦርነት 600 ሺህ ወጣቶች መጠቀጠፋቸውን ተናግሮ ነበረ አሁን ላይ ደግሞ ኦባሳንጆ ከፋይናንሻል ታይምስ ጋር ባደረጉት ቃለ ምልልስ በትግራይ ጦርነት በየቀኑ 1000 ሰው የሞተ ነበር ያመጣ ነው የሰላም ስምምነት በቀን 1000 ነፍስ ታግደዋል ሲሉ ተሰምቷል ፕሪቶሪያ ላይ በነበረው ስብሰባ ይህንን ለህወሓትና መንግስት ተወካዮች መናገራቸውን መጽሔቱ ዘግቧል የኦባሳንጆ ንግግር ግን በኢትዮጵያ ሰብአዊ መብት ተቋም ኢሰመኮ አልተወደደም የኦባሳንጆ ንግግር ግን በኢትዮጵያ ሰብአዊ መብት ተቋም ኢሰመኮ አልተወደደም ኢሰመኮና ዳይሬክተር ዳንኤል በቀለ የሟቾች ግን መጠንቀቅ እንደሚያስፈልገው ገልጸው ወደፊትም ትክክለኛ የሟቾች ቁጥር ላይታወቅ ይችላል ማለታቸውን ዘገባው ጠቅሷል ኦባሳንጆ መንግስት ህወሓትን ከአሸባሪነት መዝገብ በቅርቡ ይሰረዛል ብሎ እንደሚያምኑ መናገራቸውን ጋዜጣው አክሏል በጦርነቱ ዙሪያ ጥናት አደረኩ የሚለው የቤልጂየሙ ጌንት ዩኒቨርሲቲ በጦርነቱ የተገደሉ ንጹሃን ዜጎች ቁጥር ግምት ያደረገ ሲሆን ከ300 ሺህ እስከ 400 ሺህ በጦርነቱ የሞቱ ሲቪሎች ናቸው ብለዋል። ከነዚህ አብዛኞቹ በጦርነቱ በተፈጸመ የጦር ወንጀሎች በረሃብና የህክምና እርዳታና መድኃኒት በማጣት የሞቱ ናቸው ብለዋል። የኢትዮጵያ ባለስልጣናት ግን ይህንን ቁጥር እጅግ የተጋነነ ሲሉ ይገልጹታል። ሆኖም በጦርነቱ ከ80 ሺህ እስከ 100 ሺህ ሰው ሳይሞት እንዳልቀረ ለጋዜጣው ተናግሯል። ህወሓት በሁለተኛ ዙር ጦርነት ማለቂያ ላይ 300 ሺህ ወጣቶች የደረሱበት የለም ሲል መናገሩ በሻማ ስነስርዓት ሰማዕታት ናቸው ሲል መግለጹ ይታወሳል። ጌታቸው ረዳ ከሰሞኑ በትግራይ ቲቪ ባንድ ቃለ መጠይቅ ላይ 100 ሺህ ሰዎች ሞቷል ሲል መሰማታቸው እዚህ ይታወሳል። በሌላ መረጃ የታከለ ኡማ ቀጣይ ጣ ማነጋገሩን ቀጥሏል። ጠቅላዩ በሽኝቱ ላይ የነገሩት የሚኒስትሮች ምክር ቤት ወይዘሮ ዳግማዊት ሞገስ አቶ ታከለ ኡማ አቶ ኡመር ሁሴንና አቶ ተፈሪ ፍቅሬን በክብር መሸኘቱን ሰሞኑን ይፋ አድርጓል። ታዲያ ለምን ተሸኙ በሚል አሁንም መልስ አልተሰጠውም። የሚኒስትሮች ምክር ቤት በጠቅላይ ሚኒስትር ጽህፈት ቤት በተደረገ ሽኝት አራቱንም የምክር ቤት አባላት ቀጣይ ጉዟቸው ስኬታማ እንዲሆንላቸው ተመኝቶ ኬክ ቆርሶ ማስታወሻ አልበም ሰጥቶ ሸኝቷል። ሸኝቱ ግን ብዙዎችን መከንከኑን ቀጥሏል። በተለይ የታከለና ዳግማዊ እነዚህ ሁለቱ በለውጡ መንግስት ኩል ወደ አዲስ አበባ ከፍተኛ አመራርነት የመጡ ሲሆን በተመሳሳይ ጊዜም ወደ ሚኒስትርነት ሹመት የተቀበሉ ነበሩ። የታከለ ሸኝት ግን የበለጠ እያነጋገረ የቀጠለ ሲሆን ወደ ኦሮሚያ ክልል ስልጣን ይሄዳሉ የሚል መረጃ በግማሽ እየተነገረ ነው። የኦሮሚያን ችግር በተደጋጋሚ መፍታት ያልተቻላቸው አቶ ሽመለስን ተክተው ይገባሉ አሊያም አግዞ ምክትል ይሆናሉ ሲባል በሕግ አግባብ ግን ታከለ በኦሮሚያ መንግስት ውስጥ የአመራርና ስልጣን ማግኘት እንደማይችል የሚያነሱም አሉ። አቶ ታከለ አሁን ላይ የኦሮሚያ ጨፌ አባል አለመሆናቸው፣ በምርጫም በክልሉ አለመወዳደራቸው በሕግ አግባብ የክልሉ መንግስት ማስተዳደር እንዳይችሉ ያደርጋቸዋል። የኦሮሚያ ብልጽግና ከታከለ ጋር ቀደም ሲል የነበረው ጥሩ ያልሆነ አግባቦትን ሰውየውን የክልሉ ፖለቲከኞች አይፈልጉትም የሚል ድምዳሜ ይሰጣል። በሌላ ወገን ግን የፓርቲ ደንብና ሕግ ተጥሶ ሰዎች ስልጣን መስጠት በዚህ ዘመን ብዙም ይቸግር አይደለም
ዘዙ ከላይ ከሆነ ይሾማል የሚሉ ይሰማሉ። አንድ ዜና ምንጭ በሽኝ ስራስራቱ ላይ ጠቅላይ ወለታ ከለተናገሩት ያለው ንግግር ደግሞ ሌላ ግምት አስሯል። ጠቅላይ ሚኒስትር አብይ አህመድ በሽኝቱ ላይ ለታከለ በቀጣይ ኢትዮጵያን የሚመራ ሰው ብቃትና እምቃቅም ያለው መሆኑን ነግሮ እንዲዘጋጅ አሳስቦታል ይላል። በዚህም ለተወሰነ ጊዜ የተገለለ በትምህርት ራሱን እንዲያጠናከር እንደታሰበ ከተከላዩ ጽፈት ቤት ስካውት አዋቂ ማረጃውን ሰማን ያለው ጉዳዩን አካፍሏል። በመሆኑም ተከለውማ በማንኛውም የመንግስት ስልጣን ሳይቀመጥ ወደ ትምህርት ይሄዳል ብለዋል። የሹም ሽረቱ ድንገተኝነት ግን ሳይጣለም የተፈታ ነው። እንደዛሬ ከስልጣን ሊነሳ ትላንት በጋምቤላ አኮብ የወርቅ ማምረቻ መጎብኘታቸው ድንገተኝነቱን የበለጠ አሳይቷል። ታዲያ ወደ ኦሮሚያ ክልል የሚሄደው ወደ ትምህርት በስልጣን ዘመኑ የሚታማበት ሙስና ከመጠየቅ ተርፏል ሲል የተቆጩ በርካቶች ሆኗል። ተከለውማ በአዲስ አበባ ከተማ ከንቲባነት ዘመን የመሬትና ኮንዶሚኒየም ዘረፋና ሽያጭ በተለይ ከስልጣን ከወረዱ ወዲህ ኢዜማ ጠናው ብሎ ያቀረበው ሪፖርት ብዙዎችን አስደነገጠ ነበረ። አሁን ማደን ሚኒስትርነት ስልጣናቸው ሲነሱ የሀገሪቱ የወርቅ ምርት ወደ 60% በህገወጥ መንገድ ሆኖ መንግስት የሚያንገበግብ ገቢ ማጣቱን መነገሩ ሌላ ጥያቄ ያነሳ ሆኗል። የወጣው ሪፖርት አቶ ተከለን በቀጥታ ባይጠቅስም ለወርቅ ግዢ ከተወሰደ 6 ሚሊዮን ብር ውስጥ 4 ሚሊዮን ወርቅ እንዳልተገዛበት፣ በዚህም የተነሳ ምርመራ መጀመሩን ጠቅሶ ሪፖርተር መዘገቡ እዚህ ይታወሳል። ወደ ቀጣይ መረጃችን ስናልፍ ምስራቅ ወለጋ ኪረም ወረዳና አካባቢዋ መንገድ ተዘግቷል። ነዋሪው በበርካታ ጉዳይ በደሉን ዘርዝሮ ጥሪ አድርጓል። በምስራቅ ወለጋ ኪረም ወረዳ የሚገኙ አማራ ብሔር ተወላጆች ለወጥ ዓመታት ያክል መንገድ ተዘግቶብን ዘግናኝ ጭፍጨፋ እየተፈጸመብን ይገኛል ሲሉ ለመንግስት አመለከቱ። ስለሆነም የአማራ ህዝብ በመብት ተቆርቋሪ አካልና ሚዲያዎች እንዲሁም የዓለም አቀፍ ሰብአዊ መብቶች ኮሚሽን እንዲያውቅልን ሲሉ በበርካታ ጉዳዮች ላይ ጥቆማ አድርሷል። በጎጃም ጉራ አቅጣጫ ያለው ትራንስፖርት መንገድ በመንግስት ኃይሎች ዝግ መሆኑን የችግሩን ግዝፈት እንዲጨምር አድርጓል ያሉ ሲሆን ለሚመለከት አካል የጉዳታችንን መጠን እንኳን ማሳወቅ እንዳንችል ሙሉ በሙሉ በሚባል ደረጃ ኔትወርክ በአመራሮች ትእዛዝ መጥፋቱ ገዳይና አስገዳይ ራሱ አስተዳዳሪ እንደሆኑ ወይም ችግሩ እንዲባባስ የመንግስት አካላት አስተዋጽኦ ማድረጉ ይነገርልን ብሏል። እንዲሁም ለሁለት ዓመታት ምስራቅ ወለጋም ሙሉ በሙሉ በሚባል ለአማራ ተወላጅ የጤና አገልግሎት እንዳይገኙ ወይም የኦሮሚያ ጤና ተቋማት አገልግሎት እንዳይሰጡ መደረጉ በአመራሮች በኩል እየታወቀ የሰብአዊ መብት ተሟጋቾች ዝምታ መምረጣቸው በራሱ የችግሩ ግዝፈት እንዲጨምር ሆኗል ብለዋል። ምስራቅ ወለጋ ለሁለት ዓመታት ምንም አይነት የሸቀጣሸቀጥ ግብዓቶች እንዳይገቡ ከተደረገ በኋላ የኦሮሚያ ብሔር ተወላጆች የተለያየ ጥቅማጥቅም ወደሚያገኙበት አካባቢ እንዲሄዱ የተደረገ ሲሆን የአማራ ተወላጆች ደግሞ ከተፈጸመብን ብሔር ተኮር ጭፍጨፋ የተረፍነው አማሮች ምንም አይነት የህግም ይሁን የሞራል ከለላ ወይም የዕለት ጉርስ እንዳናገኝ ከወደ አማራ ክልል ወደ አዋሳኝ አካባቢዎች እንዳንሄድ ተከልክለናል ሲሉ ቅሬታቸውን አሰምተዋል። የኦሮሚያ ልዩ ኃይል የተሰማራበትን ዓላማው ደግሞ በመተው ለብሔር ጭፍጨፋ ተሳታፊ ብቻ ሳይሆን ግንባር ቀደም መሆኑን የአይን እማኞች ምስክር መሆናቸው እየታወቀ አመራሮች ጆሮ ዳባ ልበስ ብሎ መቀመጣቸው የደረሰብን ነገር የመንግስት ስትራቴጂ እንደሆነ እንድናስብ አድርጎናል ያሉ ሲሆን ከጥር 2-3 2015 ድረስ ታስረው የነበረው የአማራ ተወላጆች ከነበሩበት አካባቢ ወደ ሌላ የማጓጓዝ ስራ እየሰሩ እንደነበረ የሚታወቅ ሲሆን ጥር 3 በመንገድ ላይ እንደነበሩ በጸጥታ ሰዎች በተተኮሰ ጥይት የእስረኞች ህይወት አልፏል፣ አካል ጎሏል። ይሄ ቀድሞ የተሰራ ፖለቲካዊ ሻጥር መሆኑን አመላካች ነው። እስረኞቹ በጥይት በተመቱበት ወቅት እጃቸው በካቴና እግራቸው በእግር ብረት ቁልፍ ካቴና የተሰራ እንደነበረ ለማወቅ ተችሏል ሲሉ በሰባተኛ ደረጃ ምስራቅ ወለጋ ኪረም ወረዳ አካባቢዋ የአማራ ተወላጆች ከ200 በላይ በኦሮሚያ ልዩ ኃይልና በመከላከያ ህግ አስከባሪ አካላት ቁጥጥር ስር ከዋሉ በኋላ በኦሮሚያ ጸጥታ አካላት እንደተሰወሩ ቤተሰቦቻቸው መረጃ መስጠታቸውን ይናገራሉ። እንዲሁም ለሁለት ዓመት መንገድና በአንቀለ ተዘጋበት ህዝብ የእርዳታ ሰራተኞች የሰው ህይወት አድን እንዳይሰሩ በመንግስት ኃይሎች ተከልክለዋል። ነገር ግን ለኦሮሚያ ብሔር ተወላጆች ደግሞ እርዳታ እንዲያገኙ መደረጉ እየተካሄደ ያለውን ብሔር ተኮር ጭፍጨፋ መንግስት እውቅና የሰጠውና ባለ እውቅና መሆኑን ማሳያ ነው ብሏል። ይሄ ማለት የወለጋ ውልቂት በባለስልጣናቱ አዎንታዊ ፈቃድ እየተፈጸመ ያለ መሆኑን የአማራ ህዝብ መብት ተቆርቋሪ አካላትና የዓለም አቀፍ ሰብአዊ መብቶች ኮሚሽን እንዲያውቅልን እንጠይቃለን ብለዋል። በሌላ መረጃችን በቀጣይ መረጃ የኢትዮጵያን 200 ቢሊዮን ሜትር ኪዩብ ነዳጅና የተፈጥሮ ጋዝ ለማውጣት በርካታ ኩባንያዎችና እያለ ነው ሀገራት ተሰልፈዋል። መንግስትም አቅማቸውን አሳዩኝ እያለ ነው። ኢትዮጵያ በኦጋዴን ያላትን ከፍተኛ መጠን ያለው የተፈጥሮ ጋዝና ነዳጅ አስጠንታ መጠኑ ምን ያህል እንደሆነ እንደዚሁ የሚያዋጭነት ሁኔታም ብሎም የጋዙ አይነት ሳይቀር በሚገባ ምርመራ ተደርጎበት የመጨረሻ ውጤትም ዓለም አቀፍ ሰርተፊኬትን ማግኘቱ የሚታወስ ሲሆን ከዚህ ጋር በተያያዘ በርካታ ሀገራትና ኩባንያዎች የኢትዮጵያ ነዳጅና የተፈጥሮ ጋዝ ለማውጣት ጥያቄ እያቀረቡና እያመለከቱ መሆኑ ታወቀ። በሌላ መረጃ ወደ ቀጣይ መረጃ ስናልፍ በደቡብ አፍሪካ ጉዞ የመኪና አደጋ ደርሶበት በጓደኞቹ ተከድቶ በአሁኑ ሰዓት በዚምባብዌ ፖሊስ ቁጥጥር ስር ያለ ኢትዮጵያዊ
የመንግስት ያለ የሚያስብልና መፍትሄ የሚያሻሳዛኝ ሁኔታም መረጃውን በዛሬው ዕለት ያጋራው ኒው ዚምባብዌ ነው። ኢትዮጵያ ወጣቶች ስደተኝነት ከሚንግዜውን በላይ ጨምሯል። ስደት ወደ አባ ሀገራት ብሎም ወደ ደቡብ አፍሪካ ነው። ከምንም በላይ በአሁኑ ሰዓት የበርካታ ኢትዮጵያውያን ስደተኞች ህይወት እየፈተነ ያለው በኬንያ በኩል በርካታ ሀገራትን አቋርጦ ደቡብ አፍሪካ ለመግባት ሙከራ እያደረጉ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን ከኢትዮጵያ ተነስተው ወደ አፍሪካ ለመግባት ኬንያን፣ ታንዛኒያን፣ ዛምቢያን፣ ዚምባብዌን ማቋረጥ ይጠበቅባቸዋል። እነዚህን ሁሉ ሀገራት በተሽከርካሪና በእግር ካቋረጡ በኋላ ነው በብዙ መስዋዕትነት ደቡብ አፍሪካ የሚገቡት። ሆኖም ያሰቡት ደቡብ አፍሪካ ከሚደርሱት ይልቅ የማይደርሱት ይበዛሉ። ብዙዎች በህገ ወጥ አዘዋዋሪ ደላሎች እጅ ከገቡ በኋላ ከፍተኛ ገንዘብ እንዲከፍሉ ይጠይቃሉ። ገንዘብ ከሌላቸው ደግሞ ጥሏቸው ይሄዳል። በዚህ ወቅትም በየሀገራቱ ፖሊስ በቁጥጥር ስር ውሎ ጉዳያቸው ሲጣራ ምንም አይነት ህጋዊ ጉዞ ሰነድ ስለሌላቸው ክስ ይቀርብባቸዋል። ተፈርዶባቸውም በእስር ቤት እንዲማቀቁ ይደረጋል። በዚህም በርካታ ኢትዮጵያውያን ደቡብ አፍሪካ እንገባለን በሚል በሚያደርጉት ጥረት በኬንያ፣ ታንዛኒያ፣ ዛምቢያና ዚምባብዌ ባሉ እስር ቤቶች ይገኛሉ። ከዚህ ባለፈም በየፍርድ ቤቱ የሚቆምላቸው ጠበቃ የለም። ከፍተኛ ቋንቋ ችግርም አለም። ኒው ዚምባብዌ በድረገጹ በዛሬው ዕለት ባሰራጨው አንድ ከዚህ ጋር የተያዘ ዘገባ በርካታ ኢትዮጵያውያን ስደተኞች ዚምባብዌ ከደረሱ በኋላ ሀገሪቱ የደቡብ አፍሪካ ጎረቤት በመሆኗ በአንድ ሚኒባስ ሞልቶ ጉዞ ወደ ደቡብ አፍሪካ ድንበር ይሆናል። በዚህ መሀል ኢትዮጵያውያኑ እየተጓዙበት የነበረው የኬረሚ ሚኒባስ በድንገት አደጋ ይገጥመዋል። ከተሳፋሪዎቹ መካከል ምንም ያልሆኑና መጠነኛ ጉዳት ያልተስተናገዱ ነበሩ። ሆኖም እንደ ኒው ዚምባብዌ ዘገባ ከሆነ ከእነዚህ ተሳፋሪዎች መካከል ጸጋይ ሰሞ የተባለ 28 ዓመት ወጣት ከፍተኛ ጉዳት ይደርስበታል። በዚህ መሀል የተጎዳውን ጸጋይን ወደ ሕክምና ተቋማት ይዞ መሄድ በፖሊስ ቁጥጥር ስር መሆኑ ነው የተረዱት። ኢትዮጵያውያን ስደተኞች ጸጋይን በተጎዳበት ሁኔታ መንገድ ላይ ጥሎት ሌላ ሚኒባስ በኮንትራት በመከራየት ይሄዳሉ። በመሀል ጸጋይን ሰዎች አግኝቶት ወደ ሕክምና ቦታ ከወሰዱት በኋላ በአሁኑ ሰዓትም በዚያው በዚምባብዌ ሀገሪቱን ድንበር ያህል ሕጋዊ ጉዞ ዶክመንት ጥሶ በመግባት በሚል ክስ ተመስርቶበት ጉዳዩን እየተከታተለ መሆኑን ኒው ዚምባብዌ ባሰራጨው ዘገባ አመልክቷል።